ሰላም ሰላም ወዲ የኢትዮኢንፎ ሚዲያ ተከታታዮች እንደምን አላችሁ? የቀዳሚ ተሰንበት መረጃዎችን ይዘንላችሁ መተናል። ከመልካም ዜናውን ጀምራለን። በኮሮና ቫይረስ ከተያዙ ሰዎች መካከል አንዱ ሙሉ ለሙሉ ማገገሙ ተሰምቷል። ይህ እጅግ በጣም መልካም ዜና ነው። እንደሚታወቀው በኢትዮጵያ መጋቢት 3 2012 የመጀመሪያው የኮሮና ቫይረስ የተገኘበት ጃፓናዊ ይፋ መደረጉን ተከትሎ 16 በሽታ የተገኘባቸው ሰዎች እንደደረሱ በትላንትናው ዕለት ይፋ ተደርጎ ነበር። ዛሬ ደግሞ በኮሮና ቫይረስ ከተያዙ ሰዎች መካከል አንዱ ሙሉ ለሙሉ ማገገማቸው ተሰምቷል። እንደ ጤና ሚኒስቴር መረጃ ከሆነ አንድ ታማሚ ከኮሮና ቫይረስ በሽታ ሙሉ ለሙሉ አገገመ የሚባለው ለሶስት ተከታታይ ቀናት ምንም አይነት ምልክት ሳይኖረው ሲቆይና በሚደረግለት ሁለት ተከታታይ የላብራቶሪ ምርመራ ነጻ ሆኖ ሲገኝ እንደሆነ መረጃዎቹ ይጠቁማሉ። ምንም እንኳን ግለሰቡ ነጻ ቢሆንም ለጥንቃቄ ሲባል ባስገዳጅ ለይቶ ማቆያ ለ14 ቀናት የህክምና ክትትል እየተደረገለት ይቆያል ተብሏል። እንግዲህ እንደሚታወሰው በቻይና ካገገሙ ሰዎች መካከል 5 ያህሉ በድጋሚ የኮሮና ቫይረስ በደማቸው ውስጥ መገኘቱ ይታወሳል። አንዳንዶች መጀመሪያውኑ በቅጡ ሳይመረመሩ ቀርቶ ነው ሲሉ፣ ሌሎች ደግሞ አይ በፍጹም በድጋሚ አገርሽቶባቸው ነው እያሉ ነው። ለማንኛውም እንግዲህ በኢትዮጵያ በኮሮና ቫይረስ ከተያዙ ሰዎች መካከል ሙሉ ለሙሉ ማገገማቸው ተሰምቷል። ይህ መልካም ዜና ነው። ሌላኛው ደግሞ የአዲስ አበባ ምክትል ከንቲባ ኢንጂነር ታከለ ኡማ ስለ ኮሮና ቫይረስ መደረክ ስላለባቸው ቅድመ ጥንቃቄዎች በአዲስ አበባ በተለያዩ ስፍራዎች ላይ እየተዘዋወሩ መረጃ እየሰጡ ነው የዋሉት። ዛሬ እንግዲህ በተለይ መጨናነቅ በሚታይባቸው እንደ መርካቶ፣ አትክልት ተራና መገናኛ አካባቢዎች እየተዘዋወሩ መደረክ ስላለባቸው ጥንቃቄዎች፣ በተለይም በሰዎች መካከል መጠበቅ ስላለባቸው ርቀቶች ግንዛቤ ሲሰጡ ውለዋል። እንግዲህ በአትክልት ተራም ሆነ በመርካቶ የሰው ግርግር ከፍተኛ እንደሆነ ይታወቃል። በአንዳንድ አካባቢዎች መጠነኛ ጭርታ ያለ ቢሆንም በእነኚህ በአትክልት ተራና በመርካቶ አካባቢዎች ግን አሁንም ወጪ ወራጁ የበዛ ነው። የአዲስ አበባ ምክትል ከንቲባ ኢንጂነር ታከለ ኡማ በትራፊክ ፖሊስ ተሽከርካሪ መኪና ውስጥ ሆነው ራሳቸው እያሽከረከሩ በድምጽ ማጉያ ነበር መልእክታቸውን እያስተላለፉ የዋሉት በዛሬው ዕለት። እንግዲህ ይህ መኪና ከዚህ ቀደም የትራፊክ መጨናነቅ በሚበዛባቸው ቦታዎች ላይ የትራፊክ ፖሊሶች ተገኝተው መመሪያ የሚሰጡበትና መንገዶች ሲጨናነቁ እንዲከፈት የሚያደርጉበት እንዲህ አይነት ስራ የሚሰሩበት ነው። በዛሬው ዕለት ምክትል ከንቲባ ኢንጂነር ታከለ ኡማ ይህንን አድርገዋል። የተለያዩ የድጋፍ ማሰባሰብ ስራዎችንም ሲያከናውኑ እንደነበር ይታወቃል። አሁን ደግሞ ግንዛቤ እየሰጡ ነው። ይሄንኛውም እንግዲህ ሌላኛው የተሰማ መረጃ ነው። ከቅሊንጦ ማረሚያ ቤት ደግሞ ለማምለጥ የተደረገ ሙከራ እንደነበር ተሰምቷል። የተወሰኑ የህግ ታራሚዎች ለማምለጥ ያደረጉት ሙከራ ከሽፏል ሲልም የፌዴራል ማረሚያ ቤት ኮሚሽን ገልጿል። ከቅሊንጦ ማረሚያ ቤት ለማምለጥ ሙከራ ያደረጉ የህግ ታራሚዎች ሁከት ለመፍጠር ሞክረዋል ሲልም በመግለጫው ላይ አትቷል። በዚህም በማረሚያ ቤቱ ቅጥር ግቢ ውስጥ ባለ አንድ ዞን እሳት ተነስቶ የነበረ ሲሆን በማረሚያ ፖሊስ ኃይሎች በቁጥጥር ስር መዋሉንም እንዲሁ የፌዴራል ማረሚያ ቤት ኮሚሽን ገልጿል። ለማምለጥ ሙከራ ያደረጉት የህግ ታራሚዎች በህግ ተጠያቂ ይሆናሉ ሲልም ኮሚሽኑ ገልጿል። ሌላኛው የቀዳሚት ሰንበት መረጃችን እንግዲህ በከተማዋ በሚገኙ 13 ዋና ዋና መንገዶች ላይ ነገ በጠዋት የጸረ ተዋስ መድኃኒት ርጭት ይከናወናል ተብሏል። እንግዲህ ይህ የጸረ ተዋስ መድኃኒት ርጭት የሚከናወነው በተመረጡ የአዲስ አበባ ጎዳናዎች ላይ እንደሆነም ተነግሯል። የመከላከያ መድኃኒት ርጭቱ ወይንም ዲስኢንፌክት የማድረግ ስራ የሚከናወን መሆኑን የከንቲባ ጽህፈት ቤት ይፋ አድርጓል። በዚህም መሰረት መነሻውን መስቀል አደባባይ በማድረግ ወደ ቦሌ ጦር ኃይሎች 6 ኪሎ ጎተራ ሳሪስ መገናኛ እንዲሁም ከብሔራዊ ሜክሲኮ ከሱፐርማርኬት ካሳንቺስ እና ኡራኤል ከሚኒሊክ አደባባይ አምባሳደር ቲያትር ቤትና እንዲሁም መስቀል አደባባይ ድረስ ከሚኒሊክ አደባባይ እስከ ፓስተር ከሚኒሊክ አደባባይ እስከ 4 ኪሎና መገናኛ ከሚኒሊክ አደባባይ እስከ 6 ኪሎ ከሚኒሊክ አደባባይ አውቶቡስ ተራና ከሚኒሊክ አደባባይ ተክለ ሃይማኖት ያሉት መንገድ
መንገዶች የመድኃኒት ርጭት የሚካሄድባቸው ይሆናል ተብሏል። የጸረ በሽታ አምጪ ተዋስ መድኃኒት ርጭት የሚካሄድባቸው መንገዶች በጠቅላላ 41 ኪሎ ሜትር የሚሸፍኑ ናቸው ሲል የከንቲባ ጽፈት ቤት ይፋ አድርጓል። በዚህ ምክንያት እንግዲህ ቀደም ሲል የተጠቀሱት መንገዶች ከጧቱ 2 ሰዓት እስከ ቀኑ 6 ሰዓት ድረስ ለአገልግሎት ዝግ እንደሚሆንም ተነግሯል። ሌላኛው በቀዳሚት ሰንበት እንግዲህ ከምን ነግራችሁ መረጃዎች መካከል የኮሮና ቫይረስን አቅልሎም ሆነ አክብዶ መመልከት ለአደጋ ያጋልጣል ሲሉ ተባባሪ ፕሮፌሰር ትዕግስት ውህብ ተናግረዋል። ተባባሪ ፕሮፌሰር ትዕግስት ውህብ በአዲስ አበባ ዩኒቨርሲቲ የስነ ልቦና ትምህርት ቤት ተባባሪ ፕሮፌሰር ናቸው። የኮሮና ቫይረስ ወረርሽኝን ተከትሎ የመረበሽ ስሜትና ነገሮችን አቅልሎ የማየት ሁኔታ ሊኖር እንደሚችል ተናግረዋል። ይህ ደግሞ ከስነ ልቦና ዝግጁነት ጋር የሚያያዝ በመሆኑ ችግሩን በልኩ ተመልክቶ ተገቢውን የጥንቃቄና የመከላከል እርምጃ እንዲወሰድ ለማድረግ የግንዛቤ ማስጨበጥና መረጃን ተደራሽ የማድረግ ተግባራት ሊከናወኑ ይገባል ብለዋል። በሽታው አዲስ በመሆኑ ህብረተሰቡ ተገቢው መረጃ ከሌለውና ግንዛቤ ተፈጥሮለት የስነ ልቦና ዝግጅት ካላደረገ በተለያዩ አገሮች ከሆነውና እየሆነ ካለው ጋር በማያያዝ የመረበሽ ስሜት ውስጥ ሊገባ ይችላል ሲሉ ተባባሪ ፕሮፌሰር ትዕግስት ተናግረዋል። በአንጻሩ በሌሎች ሀገራት ያለው ሁነት በኢትዮጵያ ካለው ጋር በማነጻጸር የተከሰተውን ነገር አቅልሎ የማየትና ችግሩ በኢትዮጵያ ላይ ጉዳት እንደማያደርስ አድርጎ የመመልከት አዝማሚያ ውስጥ መግባት በከፍተኛ ሁኔታ ለቫይረሱ ተጋላጭ ያደርጋል በማለት አስጠንቅቀዋል። የኮሮና ቫይረስን ከልክ በላይ አግዝፎም ሆነ አቅልሎ መመልከት በሀገራችን በስፋት እንደሚታይ የጠቀሱት ባለሙያዋ ችግሩን ከሚገባው በላይ አግዝፎ በማየትና በጣሙን በመረበሽ በስራ አካባቢ ሆነ በሌሎች ማህበራዊ መስተጋብሮች ውስጥ የሚገለጽ ትልቅ የፍራቻ ስሜት ተፈጥሯል ብለዋል። ይህ ዓለምን ጭንቅ ጥብ ውስጥ የከተተው የኮቪድ-19 ወይም የኮሮና ቫይረስ እንግዲህ እስካሁን ድረስ የተያዙ ሰዎች ቁጥር 601518 ደርሷል። ከነዚህ ውስጥ 27438ቱ በበሽታው ህይወታቸው ማለፉም ተነግሯል። በተለይ ደግሞ አሜሪካ፣ ጣሊያንና ቻይና የቫይረሱ ወረርሽኝ በስፋት የተከሰተባቸው ሀገራት እንደሆኑም ተገልጿል። እንግዲህ በተለይ በአሜሪካ 104837 ሰዎች በኮሮና ቫይረስ ተይዘዋል። በትላንትናው ዕለት የነበረው ቁጥር 90000 ያልበለጠ ነበረ። አሁን ላይ ደግሞ በወጡ መረጃዎች 104837 ሰዎች በኮሮና ቫይረስ መያዛቸው ይፋ ተደርጓል። ከነዚህ ውስጥ 1711 ያህሉ በበሽታው ህይወታቸውን አጥተዋል። በጣሊያን ደግሞ 86498 በቫይረሱ የተያዙ ሲሆን 9134ቱ ደግሞ ከዚህ ዓለም በሞት ተለይተዋል። በወረርሽኙ መጀመሪያ በከፍተኛ ሁኔታ ተጠቅታ በነበረችው ቻይና 81948 ሰዎች በቫይረሱ የተያዙ ሲሆን 3299ኙ ብቻ ነበሩ ለህልፈተ ህይወት የተዳረጉት። ኢትዮኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። ሰብስክራይብ፣ ኮሜንት፣ ሼር በማድረግ ቤተሰብ ሁኑ። እናመሰግናለን።